ሰላም እንዴት ናችሁ? ዳግማዊ ነኝ። ዛሬ ደግሞ ወደ ምን ገብተናል? ወደ ሌሰን 3 ገብተናል ማለት ነው። SQL ዌር ክሎዝን ዛሬ እናያለን። ሌሎችን ደግሞ በሚቀጥሉት ቱቶሪያሎች እናያለን። አፕዴትን እንዲሁም ዲሌትን ማለት ነው። ዌር ክሎዝ በእርግጥ አይተነዋል፣ ግን በስነ ስርዓት ማየት ስላለብን ነው። SQL ዌር ክሎዝ is used to specify a condition while fetching the data from single table or joining with multiple tables. If the given condition is satisfied, then only it returns specific value from the table. You would use where clause to filter the record and fetching only necessary records የሚያስፈልጉትን ብቻ ኮንዲሽን ሚት የሚያደርጉትን ብቻ ነው ዲስፕሌይ ለማድረግ የምንጠቀምበት። the where clause not only used in select statement but it's also used in update and delete statement. updateም deleteም ላይ እንጠቀምበታለን። የቱን ነው delete የምታደርግ የቱን ነው update ማድረግ የምትፈልግ ስፔሲፋይ ማድረግ ከፈለጋችሁ ማለት ነው። እዚህ ጋር አሁን በሴሌክት ተጠቅመን where እናያለን ማለት ነው። the basic syntax of select statement with where clause is as follows ይላል። በኤግዛምፕል እናያለን እንጂ ይሄን አልነግራችሁም፣ ያስጠላል፣ አይገባም። you can specify a condition using comparison or logical operators እነዚህን መጠቀም ትችላላችሁ እያለን ያለ greater than equal to እኩል ይሆናል። ላይክን አይተናል ከዚህ በፊት። ኖት ስቱደንት ሪሌሽን እዚህ ጋር የሆነ ዳታቤዝ አለ። ይሄን ዳታቤዝ እዚህ ጋር ጽፌዋለሁ ማለት ነው። ማለት ቴብል ከዛ ይሄን አስገብተን መስራት እንጀምራለን። የሚያዘን ሁሉ እንሰራለን ማለት ነው መጽሐፉ። ስለዚህ ምን የሚባል ዳታቤዝ እንፍጠር መሰላችሁ? ስኩል የሚባል ዳታቤዝ እንፍጠር። ክሬት ስኩል የሚባል ዳታቤዝ ነው ስለፈጠርኩ ስኩል ቱ የሚባል ዳታቤዝ እንፍጠር። ስኩል ቱ ብለን ዳታቤዝ እንፍጠር። ከዛ ይሄን ዳታቤዛችን እንጠቀመው አሁን የፈጠርነውን ዳታቤዝ ማለት ነው። ከዛ እዚህ ዳታቤዝ ላይ ቴብል እንፈጥራለን። ይቅርታ ቴብል መፍጠር አለብን። ስለዚህ ስቱድ አይዲ፣ ስቱድ ኤፍ ኔም፣ ስቱድ ላስት ኔም፣ ክሬት ቴብል ስቱደንት። እሺ ስቱደንት። እሺ ከዛ ስቱድ አይዲ ሁሌም ይቀድማል። ከዛ ኤፍ ኔም አለ፣ ስቱድ ኤፍ ኔም አለ፣ ኤፍ ኔም ስቱድ ላስት ኔም አለ፣ ኤል ኔም። ከዛ ሌላ ማን አለ? ሴክስ ኤጅ እና ጂፒኤ። ስቱድ ሴክስ ኮማ ስቱድ ኤጅ ኮማ ስቱድ ጂፒኤ ማለት ነው። ከዛ ያው እንደተለመደው አይዲ ፕራይሜሪ ይሆናል። ኢንት እናደርገውና ፕራይሜሪ ኪ ስቱድ ኤፍ ኔም ቫርካር እናድርገው። ቫርካር 20 ስቱድ ላስት ኔም እሱንም ቫርካር እናድርገው። ሴክስን ካር እናድርጋት። ሌንግዟን 6 እናድርጋት። ስቱድ ኤጅ ኢንቲዮን ጂፒኤ ዴሲማል ስሪቱ እናድርገው። ክሬት ቴብል ስቱደንት ስቱድ አይዲ ኢንት ፕራይመሪ ኪ ስቱድ ኤፍ ኔም ቫርካር 20 ስቱድ ላስት ኔም ቫርካር 20 ስቱድ ሴክስ ካር 6 ስቱድ ኤጅ ኢንት ስቱድ ጂፒኤ ዴሲማል። ስለዚህ ስህተት ያለን አይመስለኝም፣ የረሳነው ነገር የለም። ቴብላችንን እንፈጥራለን። ስቱደንት የሚባለውን ከምን ዳታቤዛችን ውስጥ ከስኩል ቱ ዳታቤዛችን ውስጥ ከዛ ዳታ እናስገባበታለን። ዳታው እዛ ቴብል ላይ ያለው ነው። ይሄ ዳታ አሁን እያስገባሁት ያለው መጽሐፉን ቴሌግራም ቻናል ላይ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። እዛ ላይ ገብታችሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው። ዳታዎችን አስገባን። ከዛ ሴሌክት ስቴትመንት ልንጠቀም ነው። ሪትሪቭ ኦል ፊሜል ስቱደንትስ ፍሮም ስቱደንት ሪሌሽን ይላል። ሴሌክት ፍሮም ስቱደንት ላላችሁ አስትሪክ አድርጋችሁት ሁሉንም ነው ዳታ ማለት ነው። ከዛ ዌር ብላችሁ ስቱድ ሴክስ እኩል ይሆናል ኤፍ። ይሄ ኮንዲሽን ሚት የሚያደርግ ማለትም ጾታቸው ኤፍ የሆነ ፊሜል የሆነ ሁሉ ይወጣሉ ከስቱደንት ቴብል ውስጥ ማለት ነው። መጀመሪያ ግን ይሄን ከማድረጋችን በፊት ምን እናደርጋለን? ከስቱደንት ቴብል ውስጥ ያሉትን በሙሉ ዲስፕሌይ አድርጌ ላሳያችሁ። ሴሌክት አስትሪክ ፍሮም ስቱደንት ሁሉንም ማለት ነው ያለምንም ኮንዲሽን ወጣ እና እንደዚህ በማድረግበት ጊዜ እንደምታዩት ሳይዙ እንዳልቀንሰው ለእናንተ አይታያችሁም። ስለዚህ አማራጭ ምንድነው? የተወሰነ ብቻ ዋና ምላቸውን ብቻ እንዲታዩ አደርጋለሁ። ለምሳሌ ሴሌክት ልና
የምፈልጋቸው አስተሪክ ከሆነ ኤኒ ነው። ያው ስለ ሴሌክት አይተናል ከዚህ ቀደም በነበረው ቱቶሪያል ላይ። አሁን ለምሳሌ ስቱድ አይዲ እነዚህ ዋና ነው። ስቱድ ኤፍ ኔም ዋና ናቸው እነዚህ። ተጨማሪ አሁን ስለ ጾታ ነው እየሰራ ያለው። ስለዚህ ስቱድ ሴክስ ማለት ነው። ከዛ ፍሮም ስቱደንት ብዬ የተወሰኑት ብቻ አወጣለሁ ማለት ነው። እንደዚህ አድርጌ አወጣለሁ ግልጽ እንዲሆን ማለት ነው፣ እንዲታየን በደንብ ቴብሉ። ከዛ ደግሞ አሁን ኮንዲሽን እጨምርበታለሁ ዌር ብዬ፣ ስለ ዌር እያየን ስለሆነ ስቱድ ሴክስ ስቱድ አንደርስኮር ሴክስ እኩል ይሆናል ኤፍ ብዬ ማለት ነው። ስህተት ያለን አይመስለኝም። ስለዚህ ሀናና ኢፍቱ ብቻ ናቸው ፊሜል። ከዛ ይሄን ካየን retrieve all students whose age is above 25 years old from student relation ማለት ነው። ኤጃቸው ከ25 በላይ የሆኑትን አውጣልኝ ይለኛል። እሺ ከዛ እችን ወደ 25 እንቀየራት፣ እችን ወደ ኤጅ እንቀየራት፣ ኤጅ እንቀየራት፣ እችንም ወደ ኤጅ እንቀየራት። እሺ ስህተት ያለን አይመስለኝም። ከ25 በላይ ነው እኩል ይሆናል አይደለም። እሺ ከ25 ዓመት በላይ የሆኑት አማረ፣ አሚር እና እያሱ ናቸው ማለት ነው። ሌላ ጥያቄ ፊች ስቱደንትስ አይዲ ፈርስት ኔም ሴክስ ጂፒኤ ፊልድስ ፍሮም ስቱደንት ቴብል ፎር ስቱደንት ዊዝ ጂፒኤ ኦፍ 3.50። እሺ ምንድነው እያለን ያለ 3.50 የሆነ ጂፒኤ ያለውን ሰው ጾታውን፣ ጂፒኤውን፣ ፈርስት ኔም እና አይዲውን ዲስፕሌይ አድርግልኝ ነው እያለን ያለ። ስለዚህ ስንት ነው ጂፒኤው እኩል ይሆናል 3.50 ማለት ነው። ዲሌት 3.50 ዲስፕሌይ የምታደርግልኝ ኤጅ ሳይሆን ሴክስ ነው። በተጨማሪ ስቱድ ጂፒኤን ትጨምርልኛለህ ጂፒኤ። ስለዚህ ኢፍቱ ብቻ ናት ማለት ነው 3.5 ጂፒኤ ያላት እና በቃ ጥያቄው 3.50 ኤግዛክትሊ ያላት ማለት ነው። ከዛ ደግሞ ኤንድ እና ኦር ማለትም ሎጂካል ኦፕሬተሮችን ከዌር ጋር አብረን መጠቀም እንችላለን። the SQL and or operators are used to compile multiple conditions to narrow data in an SQL statement. These two operators are called conjunctive operators. የሚያያይዙልን ኦፕሬተሮች እንላቸዋለን። these operators provide means to make multiple comparisons with different operators in the same SQL statement. ብዙ ኮምፓሪዥን በአንድ ጊዜ መስራት ያስችለናል። አሁን መጀመሪያ ኤንድ ነው፣ ቀጥሎ ደግሞ ኦር ነው ያለን። the end operator allows the existence of multiple conditions in an SQL statements where clause the basic syntax of end operator with where clause is as follows። ይሄን ተውት ብቻ ግን እስከ ኤንድ ድረስ ብዙ እንትኖችን ቼክ ማድረግ እንችላለን። አንዱ ኮንዲሽን ከሌላ ኮንዲሽን፣ አንዱ ኮንዲሽን ከሌላ ኮንዲሽን የሆነ ብዙ እስከ ኤን አንሊሚትድ ነው ኤን መስራት እንችላለን። for an action to be taken by a SQL statement whether it be a transaction or query all conditions separated by the end must be true ማለት ዲስፕሌይ እንዲሆን እንዲታይልን ኤንድ ከሆነ ታውቁታላችሁ ሁለቱም ትሩ መሆን አለበት፣ ካለዚያ ትሩ አይሆንም። ኦር ከሆነ ግን አንዱ ትሩ ከሆነ ትሩ ይሆናል። retrieve all students from student relation where student age is less than 27 ኤጃቸው ከ27 ዓመት በታች የሆነ ጂፒኤያቸው ደግሞ አበብ 3.0 ከ3 ጂፒኤ በላይ የሆኑትን ዲስፕሌይ አድርግልን። ከአንድ በላይ እንትኖችን ቼክ እያደረኩ ነው ማለት ነው። ይሄ ኮንዲሽን ወይ ይሄ ኮንዲሽን ሁለቱ ግን ትሩ መሆን አለበት። በምን የተያዘ በኤንድ ስለተያዘ ማለት ነው። ስለዚህ ይሄንን እንሰራለን ከ27 ዓመት በታችና ከ3.00 በላይ ማለት ነው። እሺ ከ3.00 በላይ ነው። ሰዓታችን አልቋል እያለ ነው። ጨርሰናል። እየተስፋ አደርጋለሁ ትንሽ ነው የቀረን። ከዛ ሌላ ምን አለ እንዳለ እዚህ ጋር። ከዛ ሌላ ምን አለ ስቱድ ኤጅ ኤጁ ግን ከ27 በታች ነው መሰለኝ፣ እርግጠኛ አይደለሁም። እሺ እና ዲስፕሌይ ሲደረግ ኤጁ ማብረው ይወጣ ጥሩ ነው። ሴክሱ ከሚወጣ ኤጁ ይወጣ ለሰው ሲታይ ይገባል በቀላሉ። እሺ ከ27 ዓመት በታች ሆነው 3.0 በላይ ያመጡ እነዚህ ሰዎች ናቸው ኢፍቱና የሆነ ሰው። እሺ ትክክል ነን፣ አልተሳሳትንም። አሁን ደግሞ ኦር ኦፕሬተር እንይ። the or operator is to combine multiple conditions in an SQL statement
statements where clause the basic syntax of or operator with where clause is as follows ይላል ማለት ነው። እዚህ ጋር የተለያዩ ኮንዲሽኖች ይኖራሉ እነሱም በኦር ማያያዝ ነው። ኦር ስለ ኦር ደግሞ ነግራችኋለሁ። ከሁለት አንዱ ትሩ ከሆነ ትሩ ነው። retrieve all students from student relation where student age is less than 27 or whose GPA is above 3 ተመሳሳይ ነው ጥያቄው ብቻ ወደ ኦር ቀይሮት ነው። ከሁለት አንዱ ትሩ ከሆነ ቀደም ሁለቱንም ሳቲስፋይ ማድረግ አለባቸው። እድሜያቸው የግድ ከ27 ማነስ አለበት እንዲሁ ደግሞ ከ3.0 የግድ መብለጥ አለባቸው። አሁን ግን እድሜያቸው ከ27 ካነሰ በቂ ነው ወይም ደግሞ ጂፒያቸው ከ3.00 በላይ ከሆነ በቂ ነው ማለት ነው። በምን ካያያዝኩት በኦር ካያያዝኩት ማለት ነው። ኦር ካያያዝኩት እና ደግሞ ኦር እንደዚህ አትጠቀሙ አይሰራም። በዚህ MySQL ነው ለካ ስለዚህ ይሰራል። እንደዚህ መጠቀም ትችላላችሁ። ኤንድ ከሆነ ደግሞ እንደዚህ መጠቀም ትችላላችሁ። ስለዚህ አሁን እኔ ኦርን እንደዚህ አድርጌ ልጠቀም። አያችሁት እንደምታዩት እንደዚህ ከፈለጋችሁም ደግሞ እንደዚህ መጠቀም ትችላላችሁ። ኦር እንደዚህ መጠቀም ትችላላችሁ። ከፈለጋችሁ ደግሞ ኤንድ ስትሰሩ እንደዚህ መጠቀም ትችላላችሁ። እንደዚህ መጠቀም ትችላላችሁ። ይሄን ይመስላል። በሚቀጥለው ስለ አፕዴት ኪወሪ እናያለን ወይም ስቴትመንት እናያለን። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወደዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉን እንዳትረሱ። ሰብስክራይብ ካደረጋችሁን በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም።